ጤና ይስጥልን ተመልካቾቻችን፣ ዛሬ አንድ ርዕሰ ጉዳይ ይዘን ወደ እናንተ ቀርበናል። በጤና ሚኒስቴር የሚኒስትሯ ከፍተኛ አማካሪ ዶክተር ወንደሰን እሸቱ እዚህ ስለ አዲሱ ዝርያ ወይም ደግሞ ልውጥ ዝርያ የምንለው ዴልታ ቫይረስን አስመልክቶ የተለያዩ መረጃዎችን ወደኛ ያደርሱናል። እጅግ በጣም ስለሰጡን ጊዜ አመሰግናለሁ ዶክተር። የተለያዩ ጉዳዮችን እያነሳን አብረን ምንቆይ ይሆናል። አመሰግናለሁ። ከኮቪድ እንጀምር። ኮቪድ አገራችን ከገባ ቆየት ብሏል። አሁን ደግሞ ሶስተኛው ዌቭ ላይ ደርሰናል እና ዴልታ ይሰኛል አዲሱ የኮቪድ ስርጭት እና ቫይረሱ ምንድን ነው? ቫይረሱ የተሰም አንድ አይነት ቤተሰብ ነው፣ ምንም እንትን የለም። ግን የቫሪያንት የሚባለው ቫይረሶች የራሳቸውን ሁኔታ በሚቀያየሩበትና ልዩ የሆነ ጸባይ ይዘው በሚመጡበት ሰዓት ላይ የሚፈጥሩት አይነት ነው እና ከዚህ በፊት እንደነበረውም አልፋ ቤታ የሚባል ነበር። ሶፋ እንግዲህ ኢትዮጵያ ውስጥ በብዛት የተገኘ የነበረው እና በአሁኑ ሰዓት ደግሞ በዓለም ላይ የዴልታ ቫይረስ የሚባለው ስትሬን ወይም ቫሪያንት እየተከሰተ ነው ያለው። እንግዲህ ምን ለማለት ነው? ሙስ ወደ ስንት ነው 16 15 ወሮች ሆኑት አይደለም? ካለፈው ማርች ጀምሮ ነው እንትን የሆነው በሀገራችን ላይ እንትን የተባለው የኮሮና ቫይረስ ወይም ኮቪድ 19 የሚባለው የመጣው እና ይሄኛው ደግሞ ፎር ዘ ላስት 2 3 ማንስ ኦብቪየስሊ በሌላ ሀገሮች ላይ ስፔሲፊካሊ ወደ 140 ሀገሮች ዴልታ ቫይረስ እንዳለ ሪፖርት እያደረጉ ናቸው ያሉት እና በዚክሊ በአሁኑ ሰዓት ለምሳሌ እንግሊዝ ሀገር ላይ ብንመለከተው ከአሁን አድሚት ከሚደረጉት በብዛት በዴልታ ቫይረስ የተያዙ ናቸው እና የተለያዩ ሀገሮች ላይ ኢንዲያም ላይ ተነዋል፣ ሳውዝ አፍሪካም ታይቷል፣ ዩኬም ታይቷል። እና ዴልታ ቫይረስ እንደ አዲስ ጸባይ ይዞ የመጣን በለው የተለየ ሳይሆን የአንድ ቤተሰብ ሆኖ የተለየ ቫሪያንት ወይም ስትሬን ሆኖ የቀረበ ቫይረስ መሆኑ ነው እና ወደ 140 ሀገሮች እንትን ብለውታል፣ ሪፖርት አድርገውታል እንደተገኘ። ክትባቱስ እንዴት ነው? ለምሳሌ እስካሁን ያሉ የኮቪድ ዝርያዎች ላይ እየተከተበ ነው ቫክሲንም ሌሎችም ክትባቶችና የተለየ ነው ክትባቱ የሚሆነው? ይሄ አይደለም። ሶፋር እንግዲህ ሞዲፋይ መደረግ ይኖርበታል ኢን ሎንግ ተርም እና እያደርጋሉ። ግን ክትባቱ እስካሁን ድረስ ሲወሰድ የነበረ ያው የሞደርና የሚሆን አስትራዜኔካ የሚሆን ፋይዘር የሚሆን ሲኖፋርም የሚሆን እነሱን ነው እንግዲህ እየተከተበ ያለው ህዝቡ። መከተብም ያለበት እሱ ነው ዋናው ቁም ነገሩ። ሁለት ዶዝ መውሰድ ይኖርበታል ነው። አሁን ለምሳሌ ባለፈው በሶስት ቀን አራት ቀን በፊት የወጣው እንትን ላይ ሪሰርች ላይ ከ1452 ሰዎች ውስጥ ኮቪድ ሁለት ጊዜ ክትባቱን የወሰዱት ሰዎች 36.4% ዩኬ ውስጥ ነው የምለው ተይዘዋል። እንዴት ግን የክትባቱ መውሰድ ግዴታ ነው ስቲል አዲስ የወጣ ለዴልታ ቫይረስ የሚባል ነገር ሶፋር እንትን የለም እና የሚደረገው ነገር ነው። ሚኒስትሪ ኦፍ ሄልዝ እዛም ያለው ዲፓርትመንት ኦፍ ሄልዝ የሚያደርገው ነገር ምንድን ነው? አስማች አስ ፖስብል ሰውን በሙሉ ባለው የአስትራዜኒካ ነው ፕሬዶሚነንትሊ፣ ግን እነ ፋይዘርም ሞደርናም አሉ እነሱን እንዲወስድ ነው እየተደረገ ያለው እና ከተኙት ሰዎች ውስጥ 36% ፖዚቲቭ ሆነዋል ኢቨን ወስደው። ግን እንደ መጀመሪያው ሰከንድ እንደ ፈርስት እና ሰከንድ ዌቭ ላይ የኬዝ ፋታሊቲ ወይም የመሞቻው ሰው የሚሞትበት መጠን አንድ አይደለም፣ ሲቪሪቲውም አንድ እኩል አይደለም። በፊት ያው ኬዝ ፋታሊቲ ሬት የሚባለው የሚገለው ማለት ነው፣ እነሱን ስታወዳድሩ አሁን በጣም ቀንሷል። ግን አድሚትድ ይሆናሉ ስቲል ቫክሲኔሽኑ ኖሮ ማለት ነው። ዩናይትድ ስቴትስ ደግሞ ለምሳሌ አሁን ፋይዘር ሞስት ፕሮባብሊ ሰምታችሁት ሊሆን ይችላል። ኢቨን እስራኤልም ተጀምሯል ሶስተኛ ቫክሲን። ግን ሴም ባች ሳይሆን አንድ አይነት ቫክሲን እንትን እየተደረገ ነው ያለው እየተሰጠ ነው ያለው። ግን እሱ ደግሞ ደብሊው ኤች ኦ እንትን ያደረገው ነገር አይደለም። እስራኤል ነው የተሰጠችው፣ ፋይዘርም እዛ ሶስተኛ ለመስጠት እየተዘጋጁ ነው ያሉት። ግን ቤዚክሊ ቫክሲኔሽኑ የመጀመሪያውና ሁለተኛውን ጃብ መውሰድ ያስፈልጋል ግዴታ ነው። ምክንያቱም የመከላከል አቅሙ አንደኛ ብቻ ወስደሽና ሁለተኛውን ስትደግሞ አንድ ስላልሆነ ማለት ነው።
እንግዲህ ከክትባትም ባለፈ ደግሞ የራሳችን ጥንቃቄም ይኖራል አይደለ? ይሄ ኮቪድ ፕሮቶኮል ምን ላቸው? ርቀትን መጠበቅ፣ እንደዚህ ሳኒታይዘር እና እሱ ላይ እንደው እንደ ሀገር እኛ ያለንበትን ስለሆነ የምናነሳው ያለውን ጥንቃቄ ታዘበዋል? ዶክተር ምንሽ በጣም የሚያሳዝን ነገር ነው። ምክንያቱም እንዴ ነው ምን ማለት እንደምችል አላቀም ግን ኮቪድ ኮምፕሊትሊ እንደሌለ ማርጎ የሚደውልና ሊጠየቃል ኮቪድ አለ ወይ እንደው ዝም ብላችሁ ነው ወይ ይባላል። ግን አሁን ህዝቡ ማወቅ ያለበት ነገር የኮቪድ ሁኔታ ጭራሽ እንደው በጣም እየጨመረ አሁን ሶስተኛውን ዌቭ ልንጀምር ነው። if you remember by the end of May June አካባቢ ላይ ሁለተኛው ዌብ በጣም April ላይ በጣም ላይ ሄዶ ነበር አለም ገነስ ወረደ። ከዛም አሁን ኬዞች እየጨመሩ ናቸው በጣም እየጨመሩ ናቸው 67-fold እየጨመሩ ናቸው። አው ምልሽ አንዳንድ ጊዜ ሚዲያም እንትን ያደርጋል ወይም በእኛም በነገር በአንድ ነው ሁለት ቀን ዜሮ ሪፖርት ነበረ በቃ ጠፋ ተባለ። ያኛው ያዘናጋንና ያንን በማዘናጋታችን ምክንያት እነዚህ ነፈርማስካል ኢንተርቬንሽን ኤንፒአይ የሚባሉት ነገሮች ማስክ ማድረግ ሳኒታይዘር ወይም እጅ መታጠብ ወይም ደግሞ መራራቅ የሚባሉት ነገሮች እንዲዘናጋ አድርጎታል ህዝቡ። አንደኛ እሱ ነው። የህዝቡ ብቻም አይደለም ለምሳሌ ሚኒስትሪያል መስሪያ ቤቶቹ ራሳቸው በአጠቃላይ ይህንን ክሊርሊ ነው የምናገረው። ኤኒዌይ በእያንዳንዱ መስሪያ ቤቶችም ላይ ይደረግ የነበረው መጀመሪያ ላይ ይደረግ የነበረው ጥንቃቄ ለራሱ ለሰራተኛው በጣም ወርዷል። አሰስመንት ሰርተን ነበር ለምሳሌ ባለፈው 78 ቀኖች ውስጥ እና ወደ 30 ምናምን የሚኒስትሪ መስሪያ ቤቶችን ኳንጎዎችንም ጨምሮ ማለት ነው እነሱንም ኤጀንሲዎችም ጨምረን ሰርተን ነበር። በጣም በእንትን በሚል ሁኔታ ነው ያለው በሚያሳዝን ሁኔታ ላይ ነው ያለው። የመጀመሪያው እንትናችን ሪስፖንሳችን አሁን የለም ሊትራሊ የለም የለም በሚል ህዝብ ነው ያለው። ያው ምርጫውም ነበር በምርጫው ጊዜ የነበረውን ማስ ጋዘሪንግ እናስታውሳለን በቤተ ክርስቲያን የሚደረጉትን ስፖርት ዴይስ እየተባለ የሚደረጉትን ምናምን ነገር አዚፍ እንደሌለ ነገር ነው እና ሪፒትድ የሆነ በቴሌቪዥንም ይሁን በሬዲዮም ይሁን በበገኝ ሚዲያ ከኢፒኤችአይ ጋር በመሆን የህብረተሰብ ጤና ኢንስቲትዩት ማለት ነው ከሪስክ ኮሚኒኬሽን ኤንድ ኮሚኒቲ ኢንጌጅመንት የሚባል ቲም አለ ፓርቲኩላርሊ ይህንን ሚዲያን በተመለከተ የሚናገርና ለህዝቡ አዌርነስን የሚጨምር እና ያንን አዌርነስን እንኳን ተነግሮትም ህዝቡ እኛ ጋር አይደርስም የሚል አቲቲዩድ ነው ያለው which is በጣም የሚያሳዝን ነገር ነውና አሁን ደግሞ ዴልታ ቫይረስ ገና በእንትን ላይ ነው ያለው ኦፊሻሊ ተገኝቶ እኛ ጋር የዴልታ አለ የሚባል ነገር ባይኖርም ኖርም አልኖርም ኮቪድ is a deadly disease ስለዚህ ያንኛው ነገር ህዝቡ ለመጠንቀቅ ግዴታ እንዳለበት እየረሳው በሁኔታዎች መወሰድ አለ። በይሄ ሰሞንኛ መሆን አለ አይደለ? አንዳንድ እየተጠነቀቀና የሆነ አጋጣሚ ምናወራው ምን የሚከሰቱ ነገሮች ደግሞ ይዘውን የሚሄዱበት ነገር አለና ያኛው ጎልቶ ይወጣና በሽታው ይረሳል። መረሳት አይደለም ደግሞ ጭራሽ የለም ቆንም ይባላል። አንደኛ ለፖለቲካ ከፍዩታ ነው ሲባል ነበር ከዛ በኋላ ደግሞ እናንተ ዝም ብላችሁ ለእንትን ነው። እኔ በጣም የሚያሳዝነኝ ነገር ምንድነው ኢትዮጵያ ኢትዮጵያነቷን ብቻ ማንበብ ብቻል ወይም ደግሞ ሚዲያ ላይ ቢታይኩ ዩቲዩብም ላይ ልታዩት ይችላል ስኩል ምን ያህል ሰው እንደገደለ በጣሊያን ኢንዲያ ጀስት ሪሰንትሊ ኢንዲያ እንዴት እዛ ውስጥ እንደገባች መታየት ይቻላል። ስለዚህ ይሄ የአንድ ሀገር አለ ፓንደሚ የተባለውም ለዚህ ነው ዓለም አቀፍ ስለሆነ ነው። እናዛ ዓለም አቀፍ ላይ ያለውን ነገር እኛን ሴቭ የሚያደርገን ነገር የለም። ኢማጂን እንግዲህ አሁን ለምሳሌ ሲጀመር በምንድን ነው ጀምሮ የሆነ አንድ ሰው ከጃፓን መጥቶ አይደለም ከቻይና የተነሳ ከውሃን የተነሳ ነገር ነው እዚህ የደረሰው አይደለም። አሁን 140 ሀገር ላይ እንደዚህ ስፕሬድ ያደረገ ነገር እኛ ጋር የማይመጣበት ነገር ለምንድን ነው? ትንሽ ቁማ ማሰብ የሚያስፈልጎችን የምታክል ነገር ከሆነ ማሰብ የሚያስፈልገው ደግሞ በቪዲዮስ ማንበብ ጊዜ የለን ብንለው ወይም እንደዚህ ምናምን በቴሌቪዥኖች ነው በዩቲዩብ እንኳን ማየት ይቻላል። እና እሱን ብንመለከተው ለማንጠነቀቅበት ምክንያት ለምን እንደሆነ የማይገባኝ ፕላስ ደግሞ ምንድነው እንግዲህ አሁን የኢትዮጵያን ኮሚኒቲ አብዛኛው more than 70% of the population is እንትን ነው አይደለም ለወጣት ነው። ወጣቱ ደግሞ ጧት ወጥቶ ሮጦ ለኑሮ ደፋ ቀና ብሎ የሚመለስ ስለሆነ የመያዝ ኃይሉ በጣም ሃይ ይሆናል አይደለም። በትራንስፖርቴሽን በንግዱም በቢሮም በትራንስፖርቴሽን በምንም ይሄድ አይደለም ዙውሩ ይበዛል ዙውሩ በጣም ሃይ ነው። እና ከዛ በኋላ ከተመለሰ በኋላ ግን የት ነው የሚሄደው? እናትና አባቱ ጋር ነው የሚሄደው። እናትና አባቱ ጋር ግን ከቤታቸው ከ65 አመት በታች ያሉ በላይ ያሉ እናትና አባት አክስት አጎት ምናምን ነገሮችን እነሱም ደግሞ የበለጠ
ያጋልጣቸዋል ማለት ነው። ስለዚህ የሚሞቱትም ሰዎች ቁጥር ከዛ በላይ ስለሆነ ከ65 ዓመት በላይ ያሉትም ስለሆነ ለነሱ አፌክት ያደርጋቸዋል። ሚላኒየም ትላንትና ባዶ ቢሆን አሁን በ3ኛው ዌቭ ላይ በሚመጣበት ሰዓት ላይ የት ልንደርስ ነው? ስለዚህ በጣም የሚያስፈራ ነው እና ይሄ 4-5ቱን እንትኖች የግድ ማስክ ማድረጉን እጅ መታጠቡን እና መራራቁን አሁንም ቢሆን በግድ እንትን ማድረግ ያለብን ነው። ህብረተሰቡ የግድ ያው ማህበራዊ መስተጋብራችን እንዳለ ሆኖ ከዚህ ቀደም እንደምናደርጋቸው ጥንቃቄዎች አይለየን ነው የበለጠ እንጂ እንደው ምክንያቱም አሁን የሚመጣው ቫይረስ ከመጣ ታችሁ ዳ ይመጣም እንበል እና እናስብ፣ ግን ቢመጣ ኬስ እንትኑ የመተላለፍ አቅም እንትኑ በጣም ሀይ ነው፣ ፈጣንም ነው፣ ሲቪየርም ነው በሽታው ሲምፕተሞቹ እና ይጎዳል። ስለዚህ እንደዚህ አይነት ነገሮችን ለመቆጣጠር ህዝቡ መጠንቀቅ አለበት። አሁን ላይ ያሉ መጠኖችም የመጨመር ሁኔታ አለ። ቅድም ጠቀስ ያደረግከው ነገር አለ፣ የህክምና ቦታዎች መጥበብ፣ እንደዚህ አልጋ ማጣት እና እንዲህ አይነት ነገሮችስ? እንግዲህ ያው እንዳልኩሽ ኤፕሪል አካባቢ ላይ ሊትራሊ አልጋ የለም የምንልበት ሰዓት ነበር። ኦክሲጂን ቀር ጠፋ የሚባልበት ሰዓት ላይ ነው። አሁን ጊዜ ደግሞ ስለሰጠን ነገሩ እየቀነሰ ነበረ። አሁን ደግሞ መጀመር ምንድነው ከፍ ማለት ደግሞ ጀምሯል ማለት ነው። ስለዚህ አሁን ባለፉት 3-4 ቀን በ10 ቀን ውስጥ ማለት ይቻላል ፊገሮቹን ብታያቸው ግራፉ እንዲህ ያለ ነው። ያ ማለት በኋላ አልጋ ላናገኝ ነው። ልክ በፊት ኤፕሪል ላይ የነበርነው አይነት ፕሮብለም ውስጥ ልንገባ ነው ማለት ነው። ስለዚህ ማስፈራራት ሳይሆን እውነት ነው፣ ኬዞቹ እየጨመሩ ናቸው እና በኋላ ደግሞ እነሱ ከሆነ የሚመቱትን ቁጥሮች አልጋ መማጣት ሬስፖንድ እንትናችንም የሚታዩበትን ቦታዎችን በጣም ፊው እየሆኑ ስለሚመጡ ዊ ሃቭ ቱ ሪሊ ሜክ ሹር ዳት ኢትስ እያንዳንዳችን ኢንዲቪጁዋል ሪስፖንሲቢሊቲያችን መውሰድ የሚኖርብን ስቴጅ ላይ እናሆን ያለ ነው። አንዳንድ ጊዜ ክትባቶቹንም የወሰዱ ሰዎች አሁን ክትባት ወስጃለሁ ኢትስ ኦኬ የሚባልበት ሁኔታም አለ። እንዴት ነው? አዎ ቅድምም ለማለት የፈለግኩት እሱን ነው። ኢቨን አሁን በተጠናው ጥናት ባለፈው ሳምንት ላይ ፔፐር በወጣው ላይ 1452 ሰዎች ዩኬ ውስጥ ጥናት ተደርጎባቸው 99% ኦፍ የዴልታ ቫይረስ ያላቸው የተወጉት ናቸው እና 36% ፖዘቲቭ የሆነው ሁለቱንም ዶዝ ከወሰደው ውስጥ ነው። ስለዚህ ቫክሲኔትድ መሆን ማለት የቫይረሱን አይዝሽም ማለት አይደለም፣ አታስተላልፊም ማለት አይደለም። አንቺ ሁለቱንም ዶዝ ከወሰድሽም በኋላ ይይዝሻል። ነገር ግን ሲቪየሪቲ ወይም ከባድነቱ የመግደል አቅሙ የመሞት ቻንስሽን የሚቀንሰው ለማለት ነው እንጂ ቫክሲኔትድ ስለሆንሽ አይዝሽም ማለት አይደለም። በደንብ ይይዝሻል፣ ታስተላልፊያል ማለሽ። ግን ያው ሲቪየሪቲው እና የመቋቋም መጠናችን እና እንትን አንሞትም የሚለውን አይነት ነገር ብቻ ነው ያስተላልፉና ደግሞ ፔፐር ነው የወጣው እንግዲህ ቪዚብሊ ዩኬ ውስጥ የተደረገ ጥናት ነው እንጂ ቫክሲኔትድ መሆን ማለት አይዝም ማለት አይደለም። በደንብ ነው የሚይዘው፣ ያስተላልፋልም። ለዚህ ነው ቫክሲኔሽኑን ብትወስጅም እንኳን ማስክ ማድረግ ግዴታ የሚሆነው ለራስም ለሰውም ላለማስተላለፍ። እንግዲህ እንትናችን ዝግጅታችን ምን ይመስላል? ቀጥሎ የሚመጡ ነገሮችን የማጥናት ሚኒስትሪ ኦፍ ሄልዝ ባለው ሁኔታ ላይ በሙሉ የተለያዩ ሴክሽኖች አሉት። የቫክሲኔሽኑ ሴንተር አለ፣ ኬዝ ማኔጅመንት የምትይው አለ፣ ኤንፒአይ የምትይው አለ፣ ፋርማሲካል ኢንተርቬንሽንስ አለ። በሁሉም በኩል እስከ ከላይ ከሬጅን ከአዲስ አበባ ከፌዴራል እስከ ሬጅኖች ድረስ እንትን እየተደረገ ነው ያለው። ቫክሲኖቹ መሄድ ካለባቸው ይሄደዋል። መድኃኒቶች፣ ሆስፒታሎች፣ ኦክሲጅን፣ ሬስፒራተር በፊት የነበረው ልክ እንደመጣ እንዲሁ ዋው ዋው በሚባልበት ሰዓት አላለም። እሱም ራሱ አሁን ደግሞ ሪቫይታላይዝድ ሆኗል። እንደውም እኛ ምንድን ነው ባለፈው አሁን ወር ሁለት ወር ቢሆነ ነው መሰለኝ ወር ቢሆነ ነው ካለቀ እንደገና እንደ ካምፔን ኦገስት ላይ ባለፈው ኦገስት የተሰራውን አይነት ካምፔን ተሰርቶ በሁሉም ሪጅን ጋር ተሂዶ ሪቫይታላይዝድ እንዲሆን ከእያንዳንዱ ሪጅን ላይ ኤክሰፕት ያው ባለው ችግር እዛ አልተካሄደም እንጂ ሌሎቹ ሬጅኖች ጋር ተሄዶ የጥንቃቄው ላቦራቶሪ ትልቁ ነገር ለምሳሌ የላቦራቶሪ ቴስትን መጨመር፣ ስንት ሰው እንትን ውስጥ አለ፣
የፒሲአር ቴስቱ እንዳለ ከዛ በኋላ ደግሞ በፒሲአር 80-20% በሚባል አርዲቲ ራፒድ ዲያግኖስቲክ ቴስት ይባላል በ30 ደቂቃ ውስጥ ውጤትሽን ታገኝበት። ስለዚህ አብዛኛው ቦታ ላይ ቴስት እየተደረገ እንትኑን ለማግኘት ያለውን በህብረተሰቡ ላይ ያለውን ቁጥሩን አውቆ ኢንተርቬንሽኑ በዛው ልክ አይደለም የሚሆነው። ከዚህ ቀደም እንደሚደረገው በዘመቻ አርገን ነበር። አርገን ካለቀ እንትኑ 2-3 ሳምንት ቢሆነው ደሞ ወራ አይሞላም እሱን አድርገናል። point of entry የሚባሉ ቦታዎች አሉ። የሚገባበት ቦታ ላይ returnees ወይም transport ለምሳሌ በደወሌ ወይም ደሞ ወደ ጅቡቲ መግቢያ ላይ በመተማ በሌል አሉ ሳይቶች point of entry የሚባሉ የሚገባባቸው ላይ እነሱ ላይ rapid test በማድረግ ጋምቤላ እነዚህ ኤሪያዎች ላይ ወይም ደግሞ በንሻንጉል ላይ በሙሉ በአጠቃላይ በሪጅናል ሄልዝ ቢሮ ጋር አንድ ላይ ሆነን የላቦራቶሪ ቴስቱን ከዛ በኋላ የፖይንት ኦፍ ኢንትሪውን ከዛ በኋላ ደግሞ የሃውስ ቱ ሃውስ ከቤት ወደ ቤት እየሄደ እየተኬደ ሲምፕተም አይደንቲፋይ 5 ሚሊዮን ቤቶችን ነው እንትን የተደረገው አሰስ የተደረገውና በዛም ደግሞ አዌርነስ እየተሰጠ እነሱ ሁሉ ነገሮች ተሰርተዋል። ቢካዝ አሁን ሶስተኛ የሚመጣው ከመጣ በጣም ዴንጀረስ ለሚሆን ማለት ነው። እና ሚኒስትሪ ኦፍ ሄልዝ ከሪጅናል ሄልዝ ቢሮዎች ጋር አንድ ላይ በመሆን እነዚህ ነገሮች በሙሉ ነው እየሰራ ያለው። በቴስቱ የተገኙ ነገሮች ነበሩ? አዎ በቴስቱም የተገኘ ነገር አለ። ግን ሰች ሲግኒፊካንት በሆነ ሁኔታ ዋው አሁን እንደ ሶስተኛ ዌቭ በነበረበት ላይ አላገኘ ነው። አሁን ነው ከፍ እያለ የመጣው። በቀን 8000 እስከ መስራት ድረስ ነበር የሚሆን ተደረገውና እሱን እየተሰራ ነው ያለው። አስማቻስ አንቺ ብዙ በሰራሽ ቁጥር ያለውን ቻንስ ታገኛለሽ አይደለም? ስለዚህ አሁን ደሞ ልንሰራ ያሰብነው ከአርሲሲ ቲሙ ጋራ እንዲሁ እንደ ሞባይል እንትን ለምሳሌ ሚኒስትሪ ኦፍ ሄልዝ ይሆናል እዛ ጋራ የሆነ ቴንት ይኖራል ወይም ደሞ ባንክ ጋር ሊሆን ይችላል እሱ አካባቢ ላይ በአርዲቲ ቴስት አድርገን ያለውን ፕሪቫለንስ ለማግኘት እየሞከረን ነው እንግዲህ ያለነው። እሺ ዶክተር እንግዲህ ህይወት እንደቀደመው ቀጥላለች። መሃል ላይ የነበረ መደናገጥ አለ፣ ጥንቃቄያችን አለ። ብዙ ነገሮችን ባለን አቅም እናስተካክላቸው። በተለይ ለጤንነት ነውና ሰው መቼም መሞት አይፈልግም፣ መታመም መሰቃየት አይፈልግምና ባለው ነገር ጥንቃቄን ያደርጋል። አሁን ላይ ደግሞ የምናያቸው ነገሮች አሉ። ህዝባዊ በዓላትም ሆኑ ማንኛውም ሰልፎች ላይ እንደቀደመው ምንም ነገር የለም አይነት ነገር ነውና ምንድን ነው ይሄ ሚሊዮን ዶላር ኳስቸን እኮ ነው። ለምንድን ነው ህዝቡ ይሄ እንደዚህ አይነት በሽታ እንዳለ እያወቀ ውጪ ምን ያህል ህዝብ እንደጨረሰ በቅርብ ጊዜ ሳውዝ አፍሪካ እና ኢንዲያ ላይ እንደዚህ አይነት ኢምፓክት እንዳለው እየታየ ለምን አይቆጣጥም ራሱን አይመልስም የሚለው ብዙ ፋክተሮች ናቸው። አንደኛ ለምሳሌ የምርጫውን ብንመለከት ላይወጣ አይችልም፣ ላይመርጥ አይችልም፣ አትምረጥ ሊባል አይችልም። ስለዚህ በዛ ሰዓት ላይ ያየነው የድጋፍ ሰልፍ የምናምን ነገር በጣም እንግዲህ ምንድነው what kind of a decision are you going to take? ይሄን ያውን አትጣ ነው የምትይው ወይስ ምንድነው የምታደርገው? አንደኛ እሱም በ የreligious ceremonyism ደግሞ እንደዛው የምልህ faith ነው አይደል? faith ደግሞ ወክን አንተ ብለሽ ስታስተምሪው እንግዲህ የሃይማኖት አባቶችን በእስልምናውም በክርስትናውም ወስደን እንትን ብለናል አይደል? እንደ ተናግረናል በማስ ሚዲያም በእነሱም በመግለጫ ሰጥተዋል። እነ ክብርት ዶክተር ሊያም እንትን ብለዋል ተናግረዋል። ከሪሊጂየስ ኢንተርሪሊጂየስ ካውንስል ጋር ሆኖ ተሰጥቷል። ግን ሃይማኖት ደግሞ እኛ ጋር ትልቁ ፓርት ኦፍ ሶሳይቲ ነው አይደል? እና ያንን ረፍ ስትዩ እንደ ፓትሮናይዝ ማድረግ ይሆናልና ፓትሮናይዝ ማድረግ ደግሞ አይቻልም። ህዝቡን ግን ማስተማር ነው የምትችው። ማስተማር አሁንም መንገር ደጋግመ ይሰለቻል። እንደውም መንገሩ ግን ሰው መሞት ስለሌለበት ትነግረዋለች። እንግዲህ የሚሰማው ሰው ይጠነቀቃል። ቤተሰቡን መጠበቅ ለሚፈልግ ሰው ቤተሰቡን፣ እናት ወንድም፣ ታላላቆቹን፣ አያቶቹን ሪስፖንስብል ነኝ ብሎ ለሚያስብ ሰው መስማት አለበት። ግን ይሄ አቲቲዩድ ነው ምን ምልሽ ፍርስትሬት ያደርጋል። ባይ ዘ ወይ በእኛ እንደ ጤና ባለሙያ ብታየው በጣም ያሳዝናል። ምናልባት ከበሽታው በላይ ህግ እና ክብሬው ህግን በተመለከተ ምንድን ነው እሱ ትክክል ነው። ግን ህጉንም ለማስፈጸም ለምሳሌ አሁን ዳይሬክቲቭ 30 የሚባል መመሪያ 32013 ይወጣል እና ዳይሬክቲቭ 30 ልክ ይሄ ስቴት ኦፍ ኢመርጀንሲ የዛሬ አመት ሊሆን ነው አይደለም ተጀመረ፣ ለአምስት ወር ቆየ፣ ጠፋ አይደለም
ስቴት ኦፍ ኢመርጀንሲ ቆመ። አስቸኳይ ጊዜ አዋጅ ታወጀ። ጊዜ አዋጅ ቆመ እና ያን ጊዜ ሲቆም አብሮ ኮቪድ የጠፋ ነው የመሰለው እና ምን ተደረገ? ዳይሬክቲቭ 30 የሚባል በአተርኒ ጀነራል እና ሚኒስትር ኦፍ ሄልዝ መልቲ ሴክተራል ቲሙ እና ኢፒኤችአይ ሆኖ ዳይሬክቲቭ 30 የሚባል ነገር እንትን አደረገ ማለት ይህን ካላደረግ ይህን ካላደረግ ያን የሚል በህግ እንትን የሚያደርግ እና አንዳንድ ቦታዎች ላይ ህግንም ለማውጣት አሁን ዳይሬክቲቭ 30 ዳይሬክቲቭ ነው ስ ነው ሌጅስሌሽን ወይም ደግሞ ፕሮክላሜሽን አይደለም አዋጅ አይደለም ስለዚህ በአዋጅ ስላልወጣ ደንብ እንዲኖር ያስፈልጋል በመመሪያ ስታስከጂ እያንዳንዱ ሚኒስቴር መስሪያ ቤቶች ያንን ደንብ እንዲጠብቁ እንዲከተል ያንን መመሪያ እንዲከተሉ ማስገደድ ይኖርብሻል ልታስገድጂ እስቲ በመንድ ነው አድሚኒስትሬቲቭ ነው እንትኑ ወይስ በመንድ ነው አድሚኒስትሬቲቭሊ ነው የምትቀጫቸው ወይስ ደግሞ በመንድ ነው የምትቀጫቸው በምን አግባብ ነው የምትዩን ነገር መጠመንት ማድረግ ኢምፕሊመንት ማስደረግ ያስፈልጋል እና አሁን እሱ ላይ ደግሞ እየሰራን ነው ከአተርኒ ጀነራል ጋራ ዳይሬክቲቭ 30 ሪቫይዝ አድርገናል ምክንያቱም ባለፈው የወጣውና አሁን አንዳንድ አለ ሲግኒፊካንት የሆኑ ኤሪያዎች አሉ እነሱ መቀየር ያለባቸው ስለዚህ እነሱን እንትን ብለናል ላተን ጀነራል ባይገርምሽ እንደውም ባለፈው ሐሙስ ነው የሰጠነው ስለዚህ ሐሙስ ላይ ዳይሬክተር ሰርቺው እንግዲህ ወደ ይጻድቅና በህግ እንትን ዲል ኢምፕሊመንት እንዲደረግ እናረጋለን ማለት ነው because ለምሳሌ በወንጀለኛ መቅጫ ህግ አንድ ሰው አውቆ ካደረገ ወረርሽኝን በተመለከተ አውቆ ካስተላለፈ 2 አመት ይቀጣል ይላል 2 አመት ይታሰራል እና 2500 ብር ይከፍላል ይላል ለምሳሌ ይሄ በፊት የወጣ የወንጀለኛ መቅጫ 522 ላይ ያለ ነው ሳታውቂ ደግሞ 6 ወር እንትን ትባያለሽ እና አሁን ይሄንን ለፖሊስ ሰጠሽ ፖሊስ ደግሞ ይሄንን ነገር ለማድረግ ህግ መኖር ይኖርበታል ለማስፈጸም ማለት ነው ዳይሬክቲቭ ሰርቲ ብቻ አይደለም በቂነቱ ስለዚህ ፌደራልም ይሁን የአዲስ አበባ ፖሊስም ይሁን ያን ለማድረግ አተርኒ ጀነራል ከነሱ ጋር ተነጋግሮ በሚኒስትሮች ምክር ቤት ላይ ጸድቆ መውጣት አለበት ይሄ ራሱን የቻለ ደግሞ እንትን ነው ፕሮሰስ ነው ስለዚህ እሱ ሆኖ መሄድ አለበት without that I mean ዳይሬክቲቭ ሰርቲ ካልሰራ አሁንም ቢሆን በየመስሪያ ቤቱና በየመንገድ ላይ የምናየው ነገር ችግር ላይ ይገባል እሱም ላይ ደግሞ እየሰራን ያለው እንደ ጤና ሚኒስቴር እንግዲህ የተለያዩ ቀደምም እንዳልከኝ በዘመቻ መልክ በየቤቱ የመድረስ የማስተማርም የመመርመርም ስራው እየተካሄደ ነው አይደለ አሁን ደግሞ አዲሱ ልውጥ ዝርያ ይሄ ዴልታ ምንለው በፍጥነት የሚዛመት ነውና ከዛ አንጻር በተሻለ አሁን እዚህ ላይ መታወቅ ያለበት ዘመቻ አይደለም ዘመቻ ሲሆን ካምፔን ይሆንና ላንድ ወር ለሁለት ወር ይከድና መመለስ ይሆናል ይሄ ግን ኮንቲኒየስ ነው ዘመቻ አይደለም ወጥነት ያለው ባለበት አሳ ካምፔን የነበረው ባለፈው ኦገስት ነሐሴ ላይ የተደረገ ኦልሞስት አመት ማለት ነው በዛ ጊዜ የተደረጋት ብቻዋ ናት ከዛ በኋላ ግን እኛ አሁን እንትን ያርግ ነው እንደገና right wording i don't know ግምቻ ለማንኛውም ካምፔን አይደለም ወይም ዘመቻ አይደለም ሁሉ ጊዜ መኖር ያለበት ነገር ይሄ ነገር እስከተፋ እንደውም ካለው ሲስተም ጋራ ኢንቴግሬት ተደርጎ ለምሳሌ እንበል ብላክ ላይን ወይም ሴንት ፖልስ ወይም ሴንት ፒተር ያሉት ሆስፒታሎቻችን ነው እንችል ላይ ለምሳሌ እና የረጁንም ያሉትን ሆስፒታሎቻችን ለኮቪድ ሊሰጡ የሚችሉትን ሰርቪስ ልክ እንደ ሩቲኑ ማለት ነው እንዲሰጡ ለማድረግ ነው ትልቁ አላማ ምክንያቱም አንድ ጊዜ ሰርተሽው የምትቀሪው ነገር አለ አንድ ጊዜ ሙሉ ለሙሉ ዋጣት ሆኖ ወይም ደግሞ ቫክሲኔሽኑ የሚያመጣልንን herd immunity የሚባለው ነው ግሮስ አብዛኛው ሰው ከተከተበ በኋላ ሊያመጣ የሚችለው የመቋቋም አቅሙ እስኪያመጣ ድረስ ይሄ ኢንቴግሬትድ ሆኖ በካምፔንም ካምፔን ሳይሆን በኮንቲኒዩስ ሆነ በደንብ መሰራት ያለበት ስራ ነው እየተሰራም ያለው በዛ ነው እና በደንብ በተቻለ አሁን ፕራይቬቶቹም እየገቡበት ነው ያው የታወቀ ነገር ነው ኢቭን ቴስቲንጉንም ወደ ፕራይቬቶቹ ሄዶ በፕራይቬቶቹ አሁንም በፒሲአር ይሰራሉ ኢቭን ኢን ዲ አርዲቲ ላይ ወደሱም እየተገባ ነው ያለውና አርዲቲ በፕራይቬት አስ ሎንግ አስ ኳሊቲው ተጠብቆ ያለው ፎልስ ፖዚቲቭ እና ኮንትሮል ከተሰራ ፎልስ ፖዚቲቭ እና ኔጌቲቭ እንደመጥፎ ዝም ብሎ እንዳይሰራ እንዳይሆን የተደረገ የሚቀጥል ነገር ነው በቃ እንደ አሰር ሩቲን ላይፍ ነው የምንቀጥለውና ወደ ኢንቴግሬሽንም ይሄድ ይኖርበታል ቫክሲን ላይ ቀደም ብለንም አንስተናል የሚሰጡ ክትባቶች ላይና እንግዲህ ትንሽ እድሜያቸው ከፍ ያለ ተጓዳኝ ህመሞች ያሏቸው ናቸው የተሰጣቸው ያለው በቀጣይስ
ሁሉም ዜጋ ላይ የማዳረሱ ነገር ለከተባቱ ራሱ ሰው ያለው አመለካከት ነው። ከተባቱ አሁን የትም ዓለም ላይ የተደረገው ነው። ባለሻቅም የተጓዳኝ በሽታ ያላቸውና እድሜያቸው ከፍ ያለ ሰዎች ናቸው እንትንም ይሆነው ተጋላጭነታቸው በጣም ሃይ ሆነ። ስለዚህ እኛም ሀገር ላይ ከ65 አመት በላይ ከዛ በላይ ቀጥሎ ደግሞ 55 እና ተጓዳኝ በሽታ ያላቸው ያለ ይወረደ ነበርና የመጀመሪያው if you remember 2.2 ሚሊዮን ዶዝ ነው የመጣው። ስለዚህ ያኛው 2.2 ሚሊዮን ዶዝ ለሱከና የፍሮንት ላይን ሰራተኞችን ባሉታል አይደለም ተጋላጭ ሆነው በጣም እነሱ ናቸው የተሰጣቸው። ስለዚህ አሁንም ደግሞ የሚሆነው ምንድነው እንግዲህ ሁለተኛው ዶዝ ለነሱ መሰጠት አለበት which is ባለፈውም ተጀምሯልና ለሁለተኛውም ዙር እየተወጋን ያለው። አሁን ፕሮብለሙ ምንድነው because ይሄ ኢንዲያ ላይ ነው አስትራዜነካም የሚሰራው የብሪቲሽ ይሁን እንጂ የሚሰራው ማኑፋክቸሩ ያለው ኢንዲያ ነው። ኢንዲያ ደግሞ በነበራት ችግር ምክንያት ኮቫክስ የሚያመጣው ከነሱ ነው ገስቶ የሚያመጣውና ኮቫክስ ከዛ ገስቶ የሚያመጣውን ነገር ላይ ቆመበት። ኢንዲያ ፕሮዲስ ማረጉን አቆመች ተቋረጠ። ኮቫክስ ደግሞ ወደ 96 ሀገሮች ላይ ነው እንትን የሚያርገው የሚያሰራጨው እንዴት ይደረግ። ስለዚህ ያነሰ ቁጥር ሆነ እንጂ እንደ ፕላኑ ቢሆን ኖሮ early መጥቶ ያው ደግሞ ወደ ሌላው ወደታችም ላለው እድሜ ሊሰጥ ነበርና ኮቫክስ እንደዛ ሲያርግ ሚኒስትሪ ኦፍ ሄልዝ ምንድነው ያደረገው? ሚኒስትሪ ኦፍ ሄልዝ ግዴታው ነው አይደል ህዝቡን የመጠበቅ ግዴታ ስላለበት የራሱንም አሁን እንግዲህ ኮቫክስ በርዳታ ነው የሚመጣው። ይሄ ግን የራሱን ሚኒስትሪ ኦፍ ሄልዝ የራሱን ባጀት ይዞ ኦርደር አርጓል። አሁን ኦርደር አርጎ መጥቶ እየሰጠም ነው ያለው አሁን ባለፈው ዲስትሪቢዩት የተደረገው ማለት ነው። ስለዚህ አስ ማች አስ ፖሲብል ኮቫክስም እንዳለ ሌሎችም እንደና አሜሪካም የሰጠዋሉ እንደ ዩኬም የሰጠዋሉ አይደለም ዶዝ ሰጥቷል 80,000 ዶዝ ሰጥቷል። ለምሳሌ ማሲ አይ ዶንት ሪሜምበር ኤግዛክትሊ ዘ ነምበር ግን እነሱም ሰጥቷል ግን በቂ አይደለም በቂ አይደለም። ስለዚህ አሁን እኛም ቢሆን የኮቫክስን እንጠብቃለን። እንግዲህ ሌትስ ኪፕ ፊንገር ክሮስ ከኢንዲያም ፕሮዳክሽን ይጨምራል ብለን ገምታለን የነሱ ሙቭ ሲያንስ ሲቀንስ። ስለዚህ ኦብቪየስሊ አስ ማች አስ ፖሲብል አብዛኛውን ህብረተሰብ የቫክሲኔት የማድረግ ታርጌት ነው ሚኒስትሪ ኦፍ ሄልዝ ያለው። እንግዲህ አቫይላቢሊቲ ኦፍ ቫክሲኔሽን ነው አሁን ዋናው። በእኔ በኩል አብቅቻለሁ፣ በጣም ነው የማመሰግነው። እንደው ቀረ ይሄን ህብረተሰቡ ሊያውቀው ይገባል የምትለው ነገር ካለ ዶክተር? እኔ ቤዚካሊ የውሸት በሽታ አይደለም፣ ቸልተኝነት አያስፈልገውም። ሁላችንም ሪስፖንስብል ነን። እያንዳንዳችን ራሳችንን ስንጠብቅ ቤተሰቦቻችን እንጠብቃለን፣ ቤተሰቦቻችን ስንጠብቅ ደግሞ ኮሚዩኒቲ እንጠብቃለን። ያን ነገር የግድ ማወቅ ይኖርብናል። አሁንም ሀገራችን ኢኮኖሚካል ስቲሙላይ ስለማትጠብቅ ብዙ ብር ኢንጀክት አድርገን በቃ እናንተ ቤታችሁ ተቀመጡና ከዛ በኋላ ምግብ እንሰጣችኋል እንደ ዌስተርን ወርልድ ልንል ስለማንችል ያለን አቅም ፕሪቬንሽን ነው። ፕሪቬንሽኑ ደግሞ እኛ ራሳችን ካልጠበቅን ቀድመን መከላከል ካልተከላከልን የትም ልንደርስ ስለማንችል የመጀመሪያው ራሳችንን መጠበቅ እንደሆነና ሁላችንም እንደሆነ ማወቅ ይኖርብናል። አሁን ደግሞ መጪው እንግዲህ አዲስ ዓመት ነው። ስለዚህ ራሳችንን እንጠብቅ። ራሳችንን ጠብቀን ማለት ሌላው መጠበቅ ስለሚሆን ነው። የተከተበም ሰው ቢሆን ደግሞ እንደሚይዘው ማወቅ አለበት። ስለዚህ እንደሚይዘው ካወቀ እንደሚያስተላልፍም ስለሚያውቅ ማስክ ማድረጉን መርሳት አይኖርብንም። አስ ማች አስ ፖሲብል እጃችንን በሳኒታይዘር ወይም በሳሙና መታጠባችንን እንቀጥል። አስ ማች አስ ፖሲብል ደግሞ ይሄን ነገር ለታናናሾቻችንም ወይም ለሁሉም ማስተማርም ግዴታ አይኖርብናል። በሃይማኖትም በኩል ያለው በሌላችን በመስሪያ ቤቶችም በኩል ያሉት ሰዎች ሪስፖንሲቢሊቲያችንን ወስደን አገራችን መጠበቅ ይኖርብናል። እኛ ካልጠበቅናት ስለማትኖር ማለት ነው። የእያንዳንዳችን ኃላፊነት ውጤቱ ነው ሀገርን የሚጠብቀው። እና አይተናልም ደግሞ አሉን የምንላቸውን ጥሩ ጥሩ ሰዎች ለሀገር በጣም እዚህ ድረስ ያደረሱንን ሰዎች አተናል በኮቪድ ምክንያት። ስለዚህ እሱም የኛ ግዴታ ነው የሚሆነው። ስለዚህ ሁላችንም ያን ነው የምለው። በተረፈ እንግዲህ መጪው አዲስ ዓመት ይህንን ሰቆቃ ጥለን አምላካችንን አመስግነን ወደፊት የምንሄድበት ጊዜ እንዲሆንልን እመኛለሁ። እና ናሆ ቴሌቪዥንንም አመሰግናለሁ ይህን ቻንስ ሰጥቶን ለማስተማር ጊዜ ሰጥታችሁ ለማስተላለፍ ስለፈለጋችሁ እናንተም የሚዲያ ሪስፖንሲቢሊቲያችሁን እየተወጣችሁ በመሆኑ ስ ፓርት ኦፍ ኢት። ስለዚህ አብረን ስለሆነ ሁላችንም ማመስገን እወዳለን በዚህም በጤና ሚኒስቴርና በራሴ ስም።
በጣም ነው ማመሰግነው ዶክተር ስለሰጠህን ጊዜ ስለሰጠን ማብራሪያ እጅግ በጣም ነው ማመሰግነው ነው። Thank you very much. ተመልካቾቻችን ከዶክተር ወንደሰን ጋር ሰፋ ያሉ ጉዳዮችን አንስተን ስንወያይ ቆይተናል። አዲሱ ለውጥ ዝርያ ምንድነው? በምን ያህል ፍጥነት ነው እየተሰራጨ ያለው? ሀገራችን ውስጥ ያለው ጥንቃቄስ ምን ይመስላል? የሚሉትን አንስተን ተወያይተናል። ስለነበረን ጊዜ ዶክተርን በጣም ነው የማመሰግነው። አብሬያችሁ ቆይታ ያደረኩት ወይንሸት ዘውዴ ነኝ። ከመላው የካሜራ ባለሙያዎቻችን ጋር በጋራ በመሆን ነው። ጤና ይስጥልኝ።